ወደ አበሻ ቴክኖሎጂ ሰብስክራይበሮች እንዴት ናችሁ? ሰላም ናችሁ? እኛ በተረፈ ሰላም ነን። ላይክ እያደረጋችሁ ነው፣ ሰብስክራይብ ማድረጋችሁ ነው ማትረሱ፣ ሼር አድርጉ። ለዚህ ዩቲዩብ አዲስ ከሆናችሁ አበሻ ቴክኖሎጂ እንባላለን። የምንለቃቸው ቪዲዮዎች አዳዲስ ዌብሳይቶች ስለ ጥቅማቸው፣ ስለ ጉዳታቸው፣ ስለ አዳዲስ ጌሞች እስከነ ኢንስቶላሻቸው ድረስ እንዴት አጫናቸው ድረስ እስከ አዳዲስ አፕ ስለ ኤዲቲንግ የሚለቀቅበት የሚሰራበት አዲስ ቻናል ነው። ሰብስክራይብ ማድረጋችሁን አትርሱ። ዛሬ የምናሳያችሁ እንዴት በስማችን ምርጥና አሜዚንግ የሆነ ኢንትሮ አኒሜሽን ሆነ ኢንትሮ መስራት እንችላለን የሚለው ነው። በድጋሚ ለዚህ ዩቲዩብ አዲስ ከሆናችሁ ሰብስክራይበር በተማንና ላይክ በተማን ተጭናችሁ የምንለቃችሁ ቪዲዮዎች እንዲደርሱን የደውል ምልክቷን ተጫኗት። ሁላችንም ወደ መናቀው ወደ ኪን ማስተር አፕ እንገባለን። ወደ ኪን ማስተር አፕ ከገባን በኋላ እዚህ ጋር የፕላስ በተማን አንድ እንነካዋለን። ከዛ አሁን እዚህ ጋር 16 በ9 እናደርገዋለን። 16 በ9 ካደረገን በኋላ እዚህ ጋር ሚዲያ ላይ እንገባዋለን። ከዛ እዚህ ጋር ባክግራውንድ ምትላለች ባክግራውንዷን አንድ እንነካታለን። ከዛ ብላክ አድርገን ሬት ብለን እንወጣለን ማለት ነው። እዚህ ጋር ሌየር የምትለውን እንሄድና ቴክስት እንጽፍለታለን። አሁን እዚህ ጋር ቴክስት የምንጽፉት የቻናላችሁን ስም ነው። አሁን እኔ ቻናሌ ስም አበሻ ቴክኖሎጂ ነው ማለት ነው። አበሻ ቴክኖሎጂ አሁን እዚህ ጋር በአግድም ባደርገው ሳይዙን ሳሰፋው ስለማይመቸኝ እንደዚህ በስር የጻፍኩት ማለት ነው። እናንተ ከፈለጋችሁ በጎን መጻፍ ትችላላችሁ። ስማችሁ ረጃጅም ከሆነ እንደኔ እንደዚህ በአግድም ትጽፋላችሁ። ካልሆነ ግን አጫጭር ከሆነ በጎን መጻፍ ትችላላችሁ ማለት ነው። አሁን እዚህ ጋር እናሰፋለን ማለት ነው። ካሰፋነው በኋላ እዚህ ጋር ብላክ ምትላለች አንዴ እንነካዋለን። ከዛ እዚህ ጋር ግሪን እናደርገዋለን ማለት ነው። ግሪን ካደረግነው በኋላ ሬት እንለዋለን። አሁንም ሬት እንለውና አሁን እዚህ ጋር ብላኳን እናሰፋታለን ወደ 13 ምክንያቱም በኋላ ስሰራው ይገባችኋል። አሁን እዚህ ጋር ወደ 13 ላይ አደርገዋለሁ ማለት ነው። እኔ ቴክስቴንም ወደ 13 ላይ አደርገዋለሁ። እንደዚህ 13 ላይ ካደረኩት በኋላ አሁን እዚህ ጋር እናንተ ከሚዲያ ወደ ላይ ዶት ምትመስል ነገር አለች። ኤክስፖርቲንግ የሰራችሁትን ኤክስፖርቲንግ ምታረጉበት ማለት ኤክስፖርት ምታረጉበት። አሁን እኔ እዚህ ጋር ስለማይኖረኝ ወጥቼ በገብቼ ነው ድጋሚ ኤክስፖርት ማድረገው ማለት ነው። ከዚህ ቀደም በኪን ማስተር 5 ማድረግ ያለብን ሴቲንጎች ብዬ ለቅቄያለሁ። በዚህ አጋጣሚ ገብታችሁ እዩት፣ ይጠቅማችኋል። አሁን እዚህ ጋር ኤክስፖርቲንግ አድርጎልኛል። ከዛ በኋላ እዚህ ጋር ፕላስ በተማና እንነካታለሁ። ከነካት በኋላ እዚህ ጋር 16 በ9 አደርገዋለሁ። ከዛ አሁን ሚዲያ ላይ ድጋሚ እገባለሁ። ከዛ አሁን እዚህ ጋር ነካዋለሁ እንደዚህ። ከዛ አሁን እዚህ ጋር ኢንትሮ አለኝ ማለት ነው። አሁን እናንተ ከዚህ ቀደም 10 ምርጥ ኢንትሮ 2020 ብዬ ለቅቄያለሁ። እዛ ገብታችሁ በከት አውት አፕ ከታርጋችሁ መጠቀም ትችላላችሁ ማለት ነው። አሁን እኔ እዚህ ጋር ኢንትሮን እናኳለሁ። ከዛ ሬት ስለዋለሁ ማለት ነው። ከዛ አሁን እኔ ኢንትሮ እንደዚህ ነው። ማለት ነው። አሁን እዚህ ጋር የሚያልቀው 13 ነው። ቅድም ያልኳችሁ ለዚህ ነው ማለት ነው። የእናንተ የምትጠቀሙበት ኢንትሮ የማለቂያው ፓርት ነው። እዛ የመጀመሪያው ላይ ስትሰሩ መስራት ያለባችሁ። ከሱ ሚያንስ ከሆነ የምትሰሩበት የቪዲዮ እንትን ግማሽ ይሆንባችኋል ማለት ነው። አሁን እዚህ ጋር 13 ነው ያደረኩት እኔ እንደኔ ማለት። አሁን እዚህ ጋር ኢንትሮ 13 ስለሆነ የቅድም የሰሩትም 13 ነው ማለት ነው። ከዛ አሁን እዚህ ጋር እንደዚህ ካረኩት በኋላ ሌየር ላይ ገባና ሚዲያ አለዋለሁ። ከዛ ቅድም የሰራኋትን እነካታለሁ ማለት ነው። ከነኳት በኋላ እዚህ ጋር ሳይዟን አሰፋታለሁ ማለት ነው። ካሰፋት በኋላ እዚች ጋር እንደምትያት ጫን እንዳልኩላችሁ ማለት ነው። እንደዚች የምመስል ክሮማኪ ለእናንተ ምትል ትመጣላችኋለች ማለት ነው። አንዴ እሷን እንነካታለን።
ከዛ ኢኔብል እናረጋታለን ካረግናት በኋላ እንደዚህ ግሪን የነበረ ይጠፋልናል ማለት ነው። ከዛ አሁን ሬት ብለን እንወጣለን። ከዛ አሁን እስቲ እንየው ቪዲዮን አሁን አያችሁ አስተላለቁ ከሰራሁት ነው አስተላለቁ ማለት ነው። እንደዚህ አይነት ኢንትሮ ትሰራላችሁ ማለት ነው። አሁን ይሄ አኒሜሽን የሆነ ኢንትሮ ነው። እንደዚህ አይነት ኢንትሮ ሰርተናል ማለት ነው። አሁን እንደዚህ አኒሜሽን ኢንትሮች ነው የሚባሉት ማለት ነው። አሁን አሜዚንግ የሆነ ኢንትሮ ነው ማለት ነው በስማችን እና እዚህ ጋር ላይክ ሼር ማድረጋችሁን አትርሱ፣ ሰብስክራይብ ማድረጋችሁን አትርሱ። ሌላ ቪዲዮዎችንም ስንለቅ እንዲደርሳችሁ የኖቲፊኬሽን የደውል ምልክቷን ተጫኗት። ይመቻችሁ ባይ